ቅዳሜ ከሳታችን ደቀጠለ ይገኛል እንግዲህ በህይወት መስመር ላይ በተለያየ አጋጣሚ የተጠፋፉ ሰዎች ሐሳባቸውን ዝመተው ያቀርባሉ እኛም አብረን እንፈልጋለን ዛሬ ደግሞ እንግዶቻችን ከደብረዘይት አካባቢ ነው የመጡት በቅድሚያ እንኳን ደህና መጣችሁ እንኳን ደህና ተፈቀደልን እንተዋወቃችሁ አበራሽ ይባላል አበራሽ ይሽጥላ አበራሽ ይሽጥላ አበራሽ ይባላል አበራ ተስፋዬ አውነት የሚገርም አጋጣሚ ነው ና ባልና ሚስቶች ናችሁ አበራሽና አበራ አውነት ነው የራሱ አንድ ታሪክ ያጻፈ የሚገርም ነው እነሱ ልጃችሁን ለመፈለግ ነው እዚህ የመጣችሁትና እስኪ ነገሩን ምንድነው የተፈጠረው ልጃችሁ ማን ይባላል በስንት አመቱ ነው ከቤት ይወጣው ወይም ወጥቶ ይቀረው ይጠፋው ያለውን ነገር እስኪ ያጫውቱ አንድ 14 አመት ይሆነዋል ሲጠፋ ማለት አሃ 14 አመት ይሆናል ያኔ አይ 7ኛ ክፍል ተማሪ ነው ትምህርት ቤት ሄደ ትምህርት ቤት ሄዶ ያው እንትን ወረቀት ሊወስድ ሲሄድ ወደቀ መሰለኝ በቃ በዚህቹ ጠፋ በቃ ካርድ ለመውሰድ ሲሄድ ካርዱን ይዞ ቤት መጣ አልመጣም በዛው ነው የቀረው በዛው ጋር ከየት ትምህርት ቤት ነው ህብረት ትምህርት ቤት የት ነው ቦታው ዛው ደብረዘይት ነው ደብረዘይት ደብረዘይት ጊዜው መቼ ነው እንግዲህ አሁን እንደተጠፋ 14 14 አመቱ ሲጠፋም 14 ያው ካርድ ለመውሰድ ይለ ከዛ ተመልሶ አልበጣም ወንድማገኝ ይባላል ሰሙ በቃ ወንድማገኝ አበራ ይባላል ከዛ አልተመለሰም ሐምሌ 1 ቀን ይወጣው ዙቃላ አካባቢ ደርሷል ሲባል ከዛ ከትምህርት ቤቱ ወጥቶ እሺ ዙቃለ አከባቢ ደርሷል ነው የሚባለው እኛ ማለት ዙቃለም ይባለው እዚህ መግቢያው ላይ ነው ዙቃለ አቦ አረ ወደዚህ ማን አስፋልቱ ላይ እሺ እዛ ደርሷል ነው ከዛ ወዳ ማንም ያየው ሰው የለም በቃ ስልክ ምንም የለም ምንም የለም ማለት እናንተስ ለመፈለግ ምን ያህል መንገድ ሄዳችሁ ምንስ ፍንጭ ሰማችሁ ምንም የሰማችሁት ያገኛችሁት ነገር የለም የት ቦታስ ልትፈልጉት ሞከራችሁ የቀረም የለ በወቅቱ ያው በፈለጋ የሚያገኝ ቢሆን ኖሮ በወቅቱ ይገኝ ነበር ያቀተኝ ነው ይተውኩት ከዚህ እስከ አምቦ እስከ ወለጋ መስመር አንድ ወቅት ላይ አምቦ ላይ ታይቷል ምናምን ተብሎ እሺ ፍንጭ ነበር በአመቱ እዛ ታየ ምናምን ተብሎ ያው ለአንድ ሳምንት አህል እዛው ገብቼ እዛው ብዙ ጊዜ ዞርኩኝ ምንም ሊገኝ አልቻለም ያው በጣም ከባድ ነው ልጅን የሚያህል ነገር ሰውት ሄዶ በዛው መቅረት ያው መውደቅ እንግዲህ የህይወት መጨረሻ ተደርጎ የሚታሰበት በተለይ እና ማትሪክ እና ሚኒስትሪ የመውደቅ ነገር የህይወት መጨረሻ ተደርጎ የሚታሰበት ዘመናት እና ያሳለፍ ነው እኛም በጣም ከባድ ስሜት እንደሆነ እንረዳለን እንደናት እንዳባት ግን እስኪ አሁን እየፈለግ ነው ስለሆነ ይሄ አሁን ፍንጭ ተሰማ የተባለው ነገር በጣም መልካም ነገር ነው ስለዚህም ፕሮግራም ራሳችሁን ደግሞ ሊያይ ይችላል አሁን ከፍ ያለ ልጅ ነው የሚሆነው ማመዛዘን የሚችል ልጅ ነው የሚሆነው እስኪ ምን አይነት ልጅ እንደነበር ያስታውሱ እስኪ ስንተኛ ልጅ ነበር የመጀመሪያ ልጅ ነው የመጀመሪያ ልጅ ሁለት ሴቶች ልጆች አሉ አቃናኙ ናቸው እሱ ያውቃቸዋል ሁለቱን ሴቶች ልጆች ያውቃቸዋል ትንሿ አታውቀውም እሷ እንጂ እሱ ያውቃታል ማን ይባላሉ መሲና ሜሮን ቤቴሌም እሺ ያው የቤቷ እሱ ነው የሚያውቀው እሱ መሲና ማለት መሲን በእናት በአባት በእህቶቹ በቤተሰብ አይጨክንም ሰው ከፍ ያለ ሲሄድ መልእክት ግን በተተውለት ጥሩ ይመስለኛል እናትም አባትም ስሙን ጠርታችሁ እስኪ ወንድም አገኝ እንግዲህ ባከልኝ ጣፍታ አትቀር ባክ ካለበት ቦታ በስልክም ቢሆን ባካል እንዳገኝ ፈልጋለሁ እንግዲህ ያልደረሰንበት ያልሄድንበት ቦታ ይል ልጅ ባክ አትጨክ ላይ ለስጋ ባክ አይቼም ባክ ልጅ ባክ ባክ ልጆቹን ጨቀጨቁኝ በያ መልፋም እያለቀሰ ልጄ ምን አንተ ተከፋ ብትወርቅ ትማራለህ ታለ ካለህበት ቦታ ልጄ እባክህ በኪዳነ ምሕረት ተማጥኛለሁ ልጄ እባክህ መልሼን ያረገዝኩ እንግዲህ ደግሞ እንኳን ማርያም ማረችሽ የተባልኩትን ዳግሞሽ ተገኝተ ደግሞ እንኳን ወለድሽው መባል በቀን ቅርብ ይሁን ልጄ ተጨነቅኩኝ ባክ ማታቅሞም እህት አድጋ ትልቅ ሆናለች ያቺም እንግዲህ ተምራ ቦታ ይዛለች አግብታለች ልጄ ባክን አንድ አንተ ነህ ያለሃቸው
ወንድም ተመለሰላችሁ እኔም ከዛው ሪ አልወለድኩ ማለም በቃኝ ብያለሁ ባክህ ልጄ ወንድም አገኘ ባክህ በማቤቴ ማርያም ለማጸነ በቅዱስ ባሎልድ ለማጸነ ልጄ አትጨከንብኝ ባክህ ካለህበት ቦታ ባክህን ደውልና አለሁ እናቴ ባደኝ እኔ ለእናንተ ይናክል ምን አክል በከፋብህ ነው ልጄ ባክህን ደሞ ታቃለህ ልጄ ለልጆቼ እኔ ቀንና ለሊት ምን አክል መሳዋትነት እንደምከፍል ማንም ያውቃል ልጄ ምናልባት ጎድቼ ይሆናል ባያያዝ አትውጣ አትግቡ ልል ይችላል በቃ ይቺ ምናልባት አመሌ ሊሆን ይችላል ልጄ ትልቅ ቦታ ደረጃ እንድደርሱልኝ ብዬ ነው ካለህበት ቦታ እንግዲህ በሚተላለፈው አይተህ ልጄ ዘንልኝ ባጠባህ ውጡቴ ባዘልፎች ጀርባዬ እንደሆነ ልውለድህ ደግሜ እባክህ በቃ አርግዤ እስካሁን እንግዲህ 14 አመት ሙሉ አርግዤ አለሁ ከዛም ወዲህ አልወለድኩም ለምን ወልዳለሁ ወልጄ እንደዚህ ከሆነ ብዬ ትቻለሁ እንግዲህ እነኛ መልሼ አልወጣቸውም እና እባክህ ልጄ በሰማዕታት ጌታ ልጄ እባክህ ይቅር በለኝ ካለህበት ቦታ በመቤቴ ኪዳነ ምሕረት በቅዱስ ባለው ልሶ ተማጥኝሃለሁ ልጄ አልተራብክብኝም አልተከፋህብኝም አልተራብክም አልተጠማህም አላጣሁም ልጄ በደንብ ይዤ ነበር ያሳደግኩ እንግዲህ የጎደለህ ትምህርት ነው ትምህርትን ትማራለህ ካለህበት ቦታ እህቶች መተህ ተቀላቀልልኝ እላለሁ ታበራ መልእክት ካለት ይላኩለት እስኪ ፕሮግራሙንም ያያየ ሊሆን ይችላል አዎ እንግዲህ በነበረበት ሰዓት ያው ቦርሳ የነበረ ያቃል ቱድ ያካኛ አባታል ነበር እንግዲህ ምን እንደሆነ እዛብሔር ወቅ እንጂ ማቃ ጓደኛዬ ነበር ልጄ ሳይሆን ጓደኛዬ ኪሴ ቦርሳዬ ነበር ሻንጣዬ ምን እንደነጠቀኝ አላቅም እንግዲህ እንደው ታረቀኝ ነው የምለው ሌላ ያጠፋሁት ነገር ካለ እንደው እህቶችና ይዘ ታረቀኝ እንጂ ምንም የምለው ነው ሳይጠፍ እርቅ ብቻ ነው የምፈልገው ታረቀኝ አይዟችሁ ያድራሻ ለውጥ አርጋችኋል በፊት የነበራችሁበት ቦታ ነው ማለት ነው ያው ነው ያው ቋል ነው ያው አልቀየራችሁ ማለት ነው ቤቱ እኛው ራሳችን ነው መልካም ቤት አካባቢ ነው ያለው ቤታችሁ ቃጂማ ቀብረዘይት አዎ ቃጂማ ነው ቃጂማ አዎ ቤተ ክርስቲያን ጎርግስ አለ ፊት ለፊት በጣም ቃጂማ አይደለም መልካም እንግዲህ በጣም ከባድ ስሜት ነው ያው ማንኛውም እናት አባት ልጁን ትምህርት ቤት ልኮ አይደለም ለ14 አመት ምን ላይ ትቅርና ማለት ሲያረፍዱ ልጆች ከሚመጡ በሰዓት እንኳን ሲያረፍዱ በጣም ያስጨንቃል ስለዚህም ፕሮግራም ምናልባት ራስ ታይ ይሆናል አንዳንድ ጊዜ ያው በልጅነት ምን ወሰናቸው አጓጉል ውሳኔዎች ይኖራሉ ማንኛውም ውሳኔ ሲወሰን በወቅቱ ትክክል ሊመስል ይችላል ግን አሁን ትልቅ ሰው ነህ አድጋሃል ስለዚህ እናትና አባት በህይወት አሉ በጣም እድለኛ ነህ እህቶች ሁሉ አሉ ስለዚህም ፕሮግራም እንደምታይና አስባለን አንባ አካባቢ እንደታየም ሰምተናል ስለዚህ ባክን ድረስላቸው ዛው ያሉበት ቦታ ነው ያሉት ደብረዘይት እንታገኛቸው አደራንላለን ፎቶግራፉ ላይ የምትመለከቱትን ወንድማችንን የምታቁ ማንኛውም ሰዎች ታስበ ተመለከተው ስልክ ቁጥር መረጃውን እንድታቀብሉን አደራ ለማለት እንወዳለን አምላክ ይርዳችሁ አሜን ወደ ቀጣይ ባለ ታሪክ እናልፋለን አብራችሁን ቆዩ